house food and beer food and يميرقوا تشوادا بنا نملك سالن هون ودا ميدا يقبلون ساو السودان بهرا بودم قاتاو تجمرة إثيوبيا بهرا بودم قاسي زوالهم ميجر ميجر ما باسنو سكيا جمتن ويسا جمتن واو almost ميجر بنا بتم داري ياري تيجي برا حتى ميجا با قاس نبوري قاس كل لاو بدي عندنا كذي قاس نامرة የማይገናኙ በሰዓት ሲፈጠር እንደዚህ ያለ መሳት ይፈጠራል። ኦኬ በጣም የሚገርመው በጣም ሳውዝ ሱዳን በጣም ግዙፎች ናቸው፣ በጣም ረጃጅም ናቸው፣ ጉልበት አላቸው። በጣም የሚገርም ጨዋታ ነው ኢትዮጵያ ብሔራዊ ቡድን ጨዋታት። ምንም ከሰውነታቸው ግዙፍ ቢሆንባቸውም ግን በቴክኒክ ባስ በቀላሉ ነው የሚያልፏቸው። የኛ ልጆች በጣም ይገርማል፣ በጣም ፈጣኖች ናቸው። በጣም ዋው ያምራል፣ በጣም ነው የሚያምረው። በስመ አብ አገባው አይገልጸው፣ አገባው አይገልጸው። እውነት ረመዳን የሱፍ ረመዳን የሱፍ ሰላሳ ሁለተኛው ደቂቃ ላይ የሚገርም ጎል አግብቷል። በሳውዝ ሱዳን ላይ ኢትዮጵያ ሳውዝ ሱዳንን 1-0 እየመራች ነው። በጣም የሚገርም ነው። አሁን ኳስ ወደ ኢትዮጵያ ወደ ረጅም ኳስ ስማ በጣም ትልቅ ናቸው። ነገር በጣም ሳሱ ዳትቻሉ በጣም ደጋግ ናቸው። ሰፈርበት በስማ በጣም ደስ የሚል ነው። ሁለተኛ ጎል አግብቷል። ሁለተኛ ጎሉ ጎላችን ገብቷል። ከፕሮሚቴ አለዋል
ገብተው በጣም ለበለጠው ተስማሚ ሚገርም ፓስ ነው ያደረገው። ይሄ ጎል ጎል ሆናለበት ጎል ወላሮ ደግሞ ቻቻ ሶስተኛ ጎላችን ተቆጥሯል። ኢትዮጵያ ልጅ ሶስተኛ ጎላ አግብቷል። ግን ጎል በራሳቸው ላይ ምንጫሽ ደረጃስ ተጠቅሟል። ከማንኛውም 3-0 እየመሩ ነው ያሉት ኢትዮጵያ ብሔራዊ ቡድኖች። በጣም የሚገርም ጨዋታ ነው እያደረጉ ያሉት። በስማ በትፋ ቢገባ አሪፍ ነበር። በጣም የሚገርም ነበረ። ሳይሆን ቀርቷል። ግን ይገባል ሌላ ይገባል። በስማም ሰጠው ጎል። ይሄን ጎል አድርጉት። አዎ ደስ ይላል። ይሄ ጎል ነው። አራተኛውን ጎል አግብተናል። መስዑድ መሐመድ አራተኛውን ጎል በ86ኛ ደቂቃ ላይ አስቆጥሯል። በጣም ይገርማ 4-0 የሆነ የኢትዮጵያ ብሔራዊ ቡድን የሳውዝ ሱዳን ብሔራዊ ቡድን 4-0 የመራ ነው። በጣም ደስ የሚልና አስገራሚ የሆነ ጨዋታ ከውጤት ጋራ ማለት ነው። በመድሃነ ያራማስ ኦ ማይ ጋድ የሚገርም ጎል 5-0 በሆነ ውጤት የኢትዮጵያ ብሔራዊ ቡድን ጨዋታውን የሚያጠናቀቅ ነው የሚመስለው። እስኪ የተሰማችሁትን ነገር ኮሜንት ላይ ጻፉልኝ። በጣም ደስ የሚለው የሚገርም ጨዋታ ከአሪፍ ግሩም ከሆነ ውጤት ጋራ የኢትዮጵያ ብሔራዊ ቡድን ሳውዝ ሱዳንን 5-0 በሆነ ውጤት አሸንፏል። አሁን የማለቂያ ፍሽካ ተስነፍቷል። ኮሜንት ላይ ጻፉልኝ እስኪ ምን እንዳያችሁ።